ሰላም ጤና ይስጥልን የኢትዮ ኢንፎ ሚዲያ ተከታታዮች ከቢቢሲ አማርኛ ክፍል የጋዜጠኛዋ መገደል ለምን ያለም መነጋገሪያ ሆነ የሚለውን ትውልደ ሶማሊያዊት በዜግነት ግን ካናዳዊት ስለሆነች አንድ ጋዜጠኛ የወጣውን ጽሑፍ ነው መናጋራችሁ አብዛኛዎቹ መገናኛ ብዙሃን ሶማሊያን የጦርነት ቀጠና ድርቅና ረሃብ የማይለያት የእርዛትና ጥማት ተምሳሌት እንዲሁም የእርስ በርስ ልቂት ምሳሌ አድርገው ነው የሚሰሏት አንዲት ሴት ግን ይህን ለመቀልበስ ተነሳች ይቺ ሴት ሆዳን ናላያህ ትባላለች ትውልደ ሶማሊያዊ የሆነችው ሆዳን ከ6 አመቷ ጀምሮ ካናዳ ነው ያደገችው ይሁን እንጂ ልቧ ሁሌ ሶማሊያ ነው ያለው የሶማሊያን ውበት መልካም ገጽታና የህዝቧን ትስስር ለተቀረው ዓለም ለማሳየት ቆርጣ የተነሳች ሴት በመሆኗ ከአመት በፊት ከካናዳ ወደ ሶማሊያ ተመለሰች አላማ ያደረገችው በአለም ላይ እንደ አሸዋ የተበተኑ ህዝቦቿን በተለይ ውጭ ሀገር ያደጉ የሶማሊያ ወጣቶችን ማነቃቃትና አገራቸውን እንዲወዱ ማድረግ ነበር ሶማሊያ ጦርነት ብቻ አይደለም ያለው ህይወት አለ ፍቅር አለ ትል ነበር ሆዳን ሮብለት ከኪሰማዩ ከተማ ወጣ ብሎ ወደሚገኝ ስፍራ በመጓዝ አሳ ያጠመዱ ለገበያ ስለሚያቀርቡ ወጣቶችና ስለ አካባቢው ውብ ተፈጥሮ በትዊተር ገጿ ብዙ ብላ ነበር ይቺ በመላው ዓለም የሶማሊያ አምባሳደር ሆና ትታይ የነበረችው ናላያ አርብለታ በደቡባዊ ሶማሊያ ኪሲማዩ ከተማ ባረፈችበት አንድ ሆቴል ውስጥ በድንገት ተገደለች በርካታ ሶማሊያውያንና በተለይም የርሷ ስራዎችን የሚከታተሉ የርሷን ተስፋ የሚመገቡ በሚሊዮን የሚቆጠሩ ታዳሚዎች እጅጉን አዘኑ አልሸባብ ኃላፊነቱን በወሰደበት ጥቃት እሷና ባለቤቷን ጨምሮ 26 ሰዎች ተገድለዋል ጥቃቱ የተፈጸመበት አሳሳይ ሆቴል የአገር ሽማግሌዎች የጎሳ መሪዎችና ፖለቲከኞች መጪውን ምርጫ ተአማኒና ዴሞክራሲያዊ ማድረግ የሚቻልበት ሁኔታን ለማመቻቸት እየተወያዩ ነበር ናላዬ 43 ዓመቷ ላይ ነበረች ሁለት ልጆችም ነበሯት በተገደለችበት ወቅት ነፍሰ ጡር ነበረች ብሏል ቤተሰቧ በፌስቡክ ገጻቸው ላይ ናላያ በሰሜን ሶማሊያ ላሳኖር በመትባል ከተማ ብትወለድም ያደገችው ግን ካናዳ ውስጥ ነው በአንድ ወቅት ለቶሮንቶ ለሚገኝ አንድ መገናኛ ብዙሃን እንደተናገረችው አባቷ የቀድሞ የሶማሊያ ዲፕሎማት የነበሩ ቢሆንም አሁን ግን በካናዳ የመኪና ማቆሚያ አስተባባሪ ሆነው በመስራት ላይ ናቸው ካናዳ ሳለች በብሮድካስት ጆርናሊዝም ሁለተኛ ዲግሪዋን እንደያዘች ነበር የራሷን ቴሌቪዥን የጀመረችው በቢቢሲ የምትሰራው ጓደኛዋ ፉርሃን ናላያህን ብሩህ አምሮና ውብ ነፍስ የታደለች ስትል ትገልጻታለች ብዙዎች ትውልደ ሶማሊያውያን ወደ አገራቸው መትመም የጀመሩት በእርሷ አነቃቂ የጋዜጠኝነት ስራዎች ምክንያት ነበር የእርሷ መገደል ይበልጥ ሶማሊያውያን እንዲቀራረቡና የቆመችለትን ዓላማ ወደፊት እንዲገፉ ነው የሚያደርጋቸው ትላለች ጓደኛዋ በአንድ ወቅት ሟች ናላያ ወደፊት በምን እንድትታወስ እንደምትፈልግ ተጠይቃ እኔ ገንዘብና ዝናም ብዙም አይማረከኝም የሶማሊያ አንድነት ማየት ነው ለኔ ትልቁ ህል ያን ለማሳካት ነው የምኖረው ስትል ተናግራ ነበር ነፍሷን በጀነት ያኑር ናላያህን ስላዳመጣችሁን እናመሰግናለን EthioInfo Media የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል Subscribe, Comment, Share በማድረግ ቤተሰብ ሁኑ እናመሰግናለን